ይህ በክራይስት ሚሽን ሚኒስትሪ ዘጋጅነት በአሜሪካ ኦሃዮ ግዛት በሃርትላንድ ሪትሪት ሴንተር የተካሄደው የፌስ ክሊኒክ ፕሮግራም ነው። እንዲባረኩበት ጋብዘኖታል። ስሜ ሃሌሉያ ይባላል። የመጣሁት ከቨርጂኒያ ነው። እኔ ለመሰከርላችሁ ፈልገው እግዚአብሔር በስራ ላይ እንደሆነ በፊትም ይሰራል፣ አሁንም ይሰራል፣ ለዘላለምም ይሰራልና የጌታ ቃል ምን ያክል እውነት እንደሆነ ለመሰከርላችሁ ነው የመጣሁት። እኔ ወደዚህ ሚኒስትሪ ጆይን ያደረኩት 2019 ላይ ነው። በቲቪ በቪዲዮ እያየሁ የዩቲዩብ ላይ በጣም ውስጤ ይነካ ነበር በዚህ ሚኒስትሪ እና ከዛ አንድ ጊዜ በህልሜ ምን አየሁ? ፓስተር ቼክ እየጻፈ ለሰዎች ይሰጣል እና አሳይመንታቸውን ለሰሩ ሰዎች ቼክ እየጻፈ ይሰጣቸዋል እና ቁጭ ብሎ እኔንም ያየኛል እና እኔንም ይጠብቀኛል። አሳይመንት የሰረቼ ቼክ ሊጽፍልኝ ይጠብቀኛል። ከዛ ነቃሁና ምን ማለት ነው እና ገባኝ። ኦኬ ከዚህ ሚኒስትሪ ጋር ፓርትነር መሆን አለብኝ፣ ይሄ ነው የኔ አሳይመንት የሚለው ነገር ገባኝና ወዲያው ሚኒስትሪውን ጆይን አደረኩኝ። ከዛ ሪልክ በህልሜ እንዳየሁት ከፓስተር ሚኒስትሪ ላይ የምቀበላቸውን ነገሮች በጣም በህይወቴ ማየት ጀመርኩኝና ምንድን የሆነው 40 ቀን ጾም ጸሎት እየተደረገ በ41ኛው ጾም ጸሎት ላይ እኔ ፈውሴን አገኘው እና ምንድነው የነበረው በጣም ታመም ነበረ፣ ሆዴን ህመም ነበረኝ እና መብላት ማልችላቸው ብዙ ነገሮች ነበሩ። ስጋ መብላት አልችልም፣ እንቁላል፣ ዴሪ ፕሮዳክቶች በአጠቃላይ መብላት አልችልም ነበረ እና ልክ 41ኛው ጾም ጸሎት እንዳለቀ በ41ኛው ቀን ስጋ መብላት ቻልኩ፣ እንቁላል፣ ዴሪ ፕሮዳክቶች መብላት ቻልኩኝ። እና በጣም የገባኝ ምንድነው ከዚህ ሚኒስትሪ ጋር ጆይን ማድረጌ በረከት እንድቀበል አደረገኝ እና እግዚአብሔር ለሚያሳየን ነገር ተጠቃሚዎች እኛ ነን፣ ስንታዘዝ የምንጠቀመው እኛ ነን እና ኦኬ አንደኛው ቼክ ይሄ ነው ማለት ነው ብዬ ተቀበልኩኝ። በጣም ደስ ያለኝ ምክንያቱም እግዚአብሔር ላሳየን ነገር ስንታዘዝ እኛ ነን ተጠቃሚዎች የምንሆነው። ኦልሞስት ለሶስት አመቶች በጣም መብላት አልችልም ነበር፣ በጣም ታመም ነበረ። ምንድነው የሆነው ልክ ወደ ኮቪድ የመጣ አካባቢ ስጋም እንቁላል በቃ ዴሪ ፕሮዳክቶች መብላት እንዳለ አልችልም፣ በጣም ነበር የምታመመው እና ሐኪም ቤት ስሄድ ምንም ማድረግ አይችሉም፣ ምንም መፍትሄ የለም። ነገር ግን ጌታ በዚህ ጾም ጸሎት ውስጥ ነፃነት ሰጠኝ፣ ነፃ ወጣሁ። ከዛ በኋላ አሁን በቅርብ የሆነው ደግሞ ልመስክርላችሁ፣ አሁን በቅርብ ደግሞ ወደዚህ ፕሮግራም ጥሪ ሲደረግልን መምጣት የማልችልበት ሁኔታ ተፈጠረ። ፋይናንሻሊ ኤቭሪቲንግ ብሎክ ሆነ፣ ነገሮች ተሳሰሩ እና ምንድን የሆነው ልክ በህልሜ እንደገና ሌላ አየሁ። እግዚአብሔር ሌላ ነገር አሳየኝ፣ ለአንድ አገልጋይ ብር እንድልክለት ጌታ አሳየኝ በህልሜ ማለት ነው እና ከዛ ላኩለት ለዛ አገልጋይ። ልላችሁ የምፈልገው እግዚአብሔር ለሚያዛችሁ ነገር ታዛዥ ስትሆኑ ተጠቃሚ እናንተ እንደምትሆኑ ነው መመስከር የፈለኩት እና ምንድን የሆነው ለአገልጋዩ ስልክለት አገልጋዩ በጣም ትክክለኛ ጌታ ነው የነገረሽ፣ በጣም ኃይለኛ ችግር ውስጥ ነበርኩኝ እና እግዚአብሔር ልኮሽ ነው አለኝ ማለት ነው እና በጣም ደስ ብሎኝ ጌታ በመታዘዝ ደስ ብሎኛል እና የጌታ ስራ በጣም እየገረመኝ ወደዚህ ፕሮግራም ጥሪ ተሞስ ተደረገልና ወደዚህ ፕሮግራም በጣም መምጣት ፈልጋለሁ። በጣም ግን ነገሮች ከአቅሜ በላይ ሆነዋል፣ ነገሮች ኮምፕሊኬትድ ሆነዋል፣ ተወሳስበዋል። መምጣት የማልችልበት ሁኔታ ውስጥ ገባሁ ማለት ነው። ፋይናንሻሊ ነገሮች ብሎክ ሆኑ፣ በብዙ ነገሮች ብሎክ ሆኑ ነገሮች እና ጌታ ሆይ እኔ ወደዚህ ፕሮግራም መምጣት ፈልጋለሁ። እኔ ከዚህ አገልግሎት ጋር በረከት እንዳለኝ በጣም አውቄዋለሁ። እኔ እዚህ አገልግሎት ጆይን ማድረጌ ለእኔ በጣም ዴይሊ በረከቶች እየተቀበልኩ ነው ከጌታ እና ጌታ ሆይ ወደዚህ ፕሮግራም መምጣት ፈልጋለሁ። የኔ ነገር እዚህ ውስጥ እንዳለ አይቻለሁ። በጣም በተደጋጋሚ ከፓስተር የምቀበላቸውን ነገሮች በህልም ያለው እና በጣም እርግጠኛ ነኝ እዚህ ፕሮግራም ላይ በመምጣቴ የምቀበላቸው ነገሮች እንዳለኝ እርግጠኛ ነኝ እና
ነገር ግን በቃ ነገሮች ብሎክ ሆኖ መምጣት ማልችልበት ሁኔታ ውስጥ ሆንኩኝ። ከዛ ጸለይኩኝ፣ ጌታ ሆይ እዚህ ፕሮግራም መምጣት እፈልጋለሁ፣ ለዛ አገልጋይ እኔ ብር እንድልክ አድርገህ መልስ ካደረከኝ ለእኔ መልስ ሁንልኝ፣ አሁን ዲስ ኢዝ ማይ ታይም እፈልግሃለሁ ጌታ ሆይ ብዬ ጸለይኩኝ። በሳምንቱ ከክራይስት ሚኒስትሪ ደብዳቤ ደረሰኝ፣ ኮንግራጁሌሽንስ የፌስ ክሊኒክ ፕሮግራም እንድትካፈይ ሙሉ ክፍያው ተከፍሎልሻል የሚል ደብዳቤ ደረሰኝ ማለት ነው። እና ለካስ ጌታ ዘር እያዘራኝ ነበር ለአገልጋዩ። ዛጋ ትንሽ እኔ በጣም ትንሽ ነው የላኩት፣ ግን እግዚአብሔር መታዘዛችን እንዴት እንደሚፈልገው እኛ ትንሽ ስንታዘዝ እግዚአብሔር በብዙ ነገር ገንዘባችን በማይተካው ነገር ሊባርከን እንደሚፈልግ፣ በእኛ ጥቂት መታዘዝ እግዚአብሔር ግን የህይወታችን ታሪክ እንደሚቀይረው ነው ልነግራቸው የፈለኩት። እና የኔ ጥቂት መታዘዝ ብዙ በሮችን አስከፈተልኝ፣ በጣም ብዙ በሮች ነው የተከፈተልኝ። እና የእግዚአብሔር በጥቂት ነገራችን ስንታዘዝ በብዙ ወደ እኛ እንደሚመጣ ልነግራችሁ ነው የፈለኩት። እና እግዚአብሔር መስማትና መታዘዝ በረከት ነው። እና ወደዚህ ፕሮግራም ስመጣ ደግሞ የሆነልኝ ምንድን ነው፣ ከቱ ዊክስ በፊት እዚህ ፕሮግራም ከመካፈሌ በፊት እንደገና ታመምኩኝ ማለት ነው። እና ኦኬ አልኩኝ፣ ወደዚህ ፕሮግራም መጣለው፣ አሁኑ ፍጹም ፎሴን እቀበላለሁ። እና አትችልም እያልኩ ነው የመጣሁት ወደዚህ ፕሮግራም ስመጣ። እና ጸሎት ሲጸለይልኝ አይታቸው ከሆነ በጣም ሰውነቴ ቫይብሬት ያደርግ ነበር፣ ኮንትሮል ከምባረገው በላይ ቫይብሬት ያደርግ ነበር። እና ካነበብኩት አይደል ከሰው የቀዳሁት፣ ዛሬ በማለዳ ፊት ያመጣሁት ከነፍሴ ምስጋና ከውስጠቷ ይሆነ አፌ ሞልቶ ሚፍስ አዲስ ቅኔ ያላነሰ ያላጠረ ከላይ ከላይ ያልሆነ ለእኔ ፍቅር ለኢየሱሴ ያላነሰ ያላጠረ ከላይ ከላይ ያልሆነ ለእኔ ፍቅር ለኢየሱሴ አለኝ ምስጋና ከነፍሴ ያላነሰ ያላጠረ ዛሬ በማለዳ ፊት ያመጣሁት ከነፍሴ ምስጋና ከውስጠቷ ይሆነ አፌ ሞልቶ ሚፈስ ያለው በሽታ ሁሉ ቫይብሬት አድርጎ ወጣ። እና ጌታን መስማትና መታዘዝ በረከታችን እንደሆነ ልመሰክርላችሁ ፈልጋለሁ። እግዚአብሔር ሊፈታን ሲፈልግ እንዴት በሳይን እና በምልክት እንዴት እንደመራኝ ነው መመስከር ፈልገው። እና ጌታን ስንታዘዝ እኛንን ተጠቃሚዎች እና እኔ ከዚህ ሚኒስትሪ ጋር ጆይን ሳደርግ እኔ ነኝ የተባረኩት፣ የተጠቀምኩት፣ የተፈወስኩት። እና እግዚአብሔር ትላንትም ዛሬም ለዘላለም የሆነው ይሰራል። እና ትላንትናም ይሰራል፣ ዛሬም እየሰራ ነው፣ ወደፊትም ይሰራል። ኮንትሮል ከማድረገው በላይ ነው የእግዚአብሔር ፓወር የነበረው። እና በጣም ነበር ሼክ የሚያደርገኝ የነበረው ከቁጥጥሬ ውጪ ማለት ነው። እና ፌስ ክሊኒክ ማለት መፈተሻ ቦታ ነው፣ መንፈሳዊ ችግርን መፈተሻ ቦታ ነው። እና በመንፈስ በስጋ በነፍስ ፍተሻ የሚደረግበት ነው። እና ፓስተር ሲያስተምር መጀመሪያ እንዳለው ችግራችሁ የት ጋ ነው? መንፈሳችሁ ላይ ነው? ነፍሳችሁ ላይ ነው? ስጋችሁ ላይ ነው? የቱ ጋ ነው ችግራችሁ የሚለውን የፈታሁበት ነው፣ ችግሬን ያገኘሁበት ነው። እና ለችግሮች ሁሉ መልስ ያገኘሁበት እንደኔ ኑና እዚህ ተፈቱላለሁ
በጣም ከሁሉ ያስደስተኝ እና በጣም ላመሰግናቸው ፈልገው ምንድነው ገና ከኤርፖርት ስንወስድ ተቀብለው ነው አቀባበላቸው፣ ትህትናቸው፣ እንክብካቤያቸው አሜዚንግ። በጣም እኔ እዚህ ያለው በሙሉ እውነት በፓስተር ትምህርት የተቀረጸ ህዝብን ያገኘሁት እና ስፒሪቹዋሊ ማቹርድ ያደረጉ ሰዎችን ያጋጠመኝ እና እውነትም የፓስተር ትምህርት በጣም ይቀርጻል ያየሁበት ነው። እና አቀባበል ከአቀባበል ጀምሮ እዚህ እስክንደርስ ድረስ ትሪትመንቱ በቃ የነበረው ፍቅር በጣም እንክብካቤው ከምገልጸው በላይ ነው። እና ላመሰግናቸው እወዳለሁ በዚህ ውስጥ የተሳተፋችሁትን ሁሉ እግዚአብሔር ይባርካችሁ።